بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. كبراتنا كبران تمام الكاوتشاتين قد يك استوديو وطا بلن عند يتلي البرنامج جن لاچو متنال سمونون بمحبراي مغنانيا غزوچ لاي يسياياناچو كميگنيو نغروش مكاكل عندو دس ميل بتلي للمسلم محبرسب تلك نغرن يفطر يميگنيو مصلى يتسني يموبايل ابلكيشن ديفلوب يادرغو ويم يا بلصغو وطاتوچن ጉዳይ እየሰማን ነበር። ይሄንን ጉዳይ በተመለከተ እስኪ ይሄ ጉዳይ ምንድነው? ምንድነው ያበለጸጉት? አገልግሎቱስ ምን ይሆናል የሚለውን ሐሳብ ለማየት ነበር እየሞከርን የነበረው። አሁን የምገኘው እንግዲህ በአዲስ አበባ ከሚገኙ ቦታዎች በአንዱ ነው። እዚህ ቦታ ላይ ሆኜ የመስገጃ ቦታ በፈልግ 30 ደርሶብኝ የመስገጃ ቦታ በፈልግ እንዴት ነው ላገኝ የምችለው የሚለውን ነው እንግዲህ የሚጠቁመኝ። ሙሰላ የሞባይል አፕሊኬሽን ነው። ያ ሞባይል አፕሊኬሽን ሁለት ነገሮችን ይሰራል። አንደኛው መስጂዶች ወይም መስገጃ ሊሆን የሚችሉ ቦታዎች የት ይገኛሉ የሚለውን የሚጠቁም ነው የሚሆነው። ሁለተኛው ደግሞ ሰዎች መስገጃ ቦታ አዲስ ያገኙ ራሳቸው ደግሞ እንዲያካትቱበት የሚያግዝ የሆነ ሐሳብ አካተውበታል ማለት ነው። ሙሰላ ይሰኛል። እስኪ ከፍተን እንመልከተው። ይህ ሙሰላ አፕሊኬሽን በጣም ደስ በሚል ሁኔታ ገና ስትከፍቱት የመጀመሪያው ቋንቋ ነው የሚያስመረጣችሁ። በእንግሊዝኛ ይሻላችኋል፣ በአፋን ኦሮሞ ይሻላችኋል፣ በአማርኛ ይሻላችኋል የሚለውን ያስመረጣችኋል። እሱን ከመረጣችሁ በኋላ ውስጥ ስትገቡ ገና ስትከፍቱት መስጂዶች በከተማው ላይ የሚገኙ መስጂዶችን ሎኬሽን እና ሙሰላዎችን ሎኬሽን በቅርብ ርቀት ያስቀምጡላችኋል ወይም መገኛቸውን ያስቀምጡላችኋል ማለት ነው። ሶ በቅርብ የሚገኘውን ሎኬሽን እንመርጣለን። አሁን የሚገኘው ከሳር ቤት ወደ ብስራተ ገብርኤል በሚወስደው መንገድ አካባቢ ነው የሚገኘው። እዛ ምን ይገኛል የሚለውን ስንመለከት አሁን የሚገኝበት ቦታ ላይ ነው የሚገኘው። ደስ በሚል ሁኔታ ቂብላም አለው። ኦኬ ማሻአላህ። አሁን ያለሁበት ቦታ ላይ ሆኜ ስመለከት ወደ 3 የሚደርሱ ሁለት ሙሰላዎችና በቅርብ ርቀት ማለት ነው አንድ መስጂድ ይገኛል። አንደኛውን ሙሰላ ክሊክ ሳደርገው ሰባህ ሬስቶራንት መጥዓም ሰባህ ውስጥ የሚገኝ የመስገጃ ቦታ እንዳለ ይጠቁመኛል። ሁለተኛውን ስነካው ደግሞ አዶት ህንጻ ስር የሚገኝ ሙሰላ እንዳለ ይጠቁመኛል። ሶስተኛው ደግሞ አሊፍ መስጂድ ወይ መስጂድ አሊፍ የሚባል በዙሪያ እንዳለ መስጂዱ የጁሙዓ ሰላትንም ሌሎችም ፕሮግራሞችን የሚያካትት ሲሆን ሌሎቹ ግን ሙሰላ ወይ መስገጃ ቦታ ብቻ እንደሆነ የሚገልጽ ነው። ሶ እስኪ ይህንን ማፕ ተከትዬ ወደ አዶት ወደሚገኘው የመስገጃ ቦታ እሄዳለሁ ማለት ነው። ተከተሉኝ። እሺ ነክቼዋለሁ። የሰነካው እንግዲህ አማራጩን ይሰጠኛል። በእግር ነው መሄድ የምትፈልገው፣ በመኪና ነው መሄድ የምትፈልገው የሚል አማራጭ ይሰጠናል። በእግር የሚለውን መርጬለታለሁ። በእግር የሶስት ደቂቃ መንገድ ካለህበት ቦታ ይወስዳል ይላል። ዳይሬክሽን የሚለውን ስነካው ቀጥታ መስመሩን ያሳየኛል ማለት ነው። 190 ሜትር ትጓዛለህ ወይም ለሶስት ደቂቃ ያክል መንገድ ይወስዳል ይለኛል። ስታርት አልኩት። ከዛ በኖርማል የጉግል ማፕ ፈንክሽን የሚቀጥል ይሆናል ማለት ነው። እሱን ተከትዬ ሲሄድ ይገርማል። ይኸው ፊት ለፊት ይታየኛል አዶት ህንጻ። አዶት ህንጻ ቤዝመንት ወይም ምድሩ ላይ መስገጃ ቦታ አለ እያለኝ ነው የሚገኘው። እስኪ እንመልከተው። ከተት አሁን አዶት ህንጻ ደርሰናል። ይሄ ነው አዶት ህንጻ። ከአዶት ህንጻ ስር ደግሞ ግራውንድ ላይ መስገጃው ይገኛል ማለት ነው። እናውቀዋለን ይሄ መስገጃ ከዚህ በፊትም እንዳለ። ግን የማያውቀው ሰው እዚህ አካባቢ ቢመጣና መስገድ ቢፈልግ የመስገጃ ቦታ ቢፈልግ እንዴት ሊያገኝ ይችላል የሚለውን ነው የሚነግረን ማለት ነው። ይሄንን የሰሩትን ወጣቶች ደግሞ አሁን ከፈተን ነው በኋላ አፕሊኬሽኑን ከፈተን ነው በኋላ እነሱን ደግሞ አግኝተን ከነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
መልካም እንግዲህ ይሄንን አፕሊኬሽን ወይም ደግሞ መተግበሪያ ካበለጸጉት ወንድሞች ጋር እንግዲህ በተከታተርንበት ቦታ ተገናኝተናል እነሱን እናገኛቸዋለን ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ اهلا وسهلا እንኳን ደህና መጣችሁ ነይ እንኳን ደህና መጣህ ነው የምትሉኝ ወይስ እንኳን ደህና መጣችሁ ነው የምንባባለው እንዴት ናችሁ አልሐምዱሊላህ በመጀመሪያ እንኳን ደስ ያላችሁ ለዚህ ደስ የሚል አፕሊኬሽን ስላ በረከታችሁልን ከዛም በላይ ደግሞ ባሳለፍነው ሐሙስ ላይ ደስ የሚል ዜናም ደግሞ አይተናል አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የውቅና ሰርቲፊኬትና እንደዚሁ ማበረታቻ እንዳደረገላችሁ ሰምተናል እንኳን ደስ ያላችሁ እንግዲህ ቀጥታ ወደ ጉዳያችን ዘለን ከመግባታችን በፊት ከሁላችሁም ጋር ብንተዋወቅ መልካም ነው ማን ናቸው ይሄንን ታሪካዊ ስራ የሰሩልን ወንድሞች የሚሉን ብንተዋወቅ كانت الجمر عبد الحميد موسى بلالوني فرحان جبريل فرحان محمد السيد محمد السيد ما شاء الله قريب ان انتن سلاغني انا بتام دس بلونا مسلا ابلكيشن متكبريا ابل صغاچوال باينتو اديس ادلم بليلوچ عالموچ لاي برغت ميتتواق نغر نو اندها اندنيا هاجر كن بزي متن تزغاجتو يقرب منورون رغتني ادلهم اسكي بتوسن ملكو سلا مسلا ابلكيشن نغرو وكيه بلان ይቻላል ቻል ፈርሃን ካንተ ልጀምር እሺ መጀመሪያ ሙሰላ ለማስራት የተነሳ ነው እኛም ሲገጥመን ከነበረው ችግር ተነሳ ነው እኛም ስንሰራበት የነበረው አካባቢ መስራ ቤት ሰላት ምናምን ሲደርስብን እንቸገር ነበር አካባቢውን ብዙም ስለማናቅ ወተን ለመሄድ ብዙም የት ልስገር ትላለ ሰዓት ሲደርስ ማሲመጣ ደሞ ጥራጭ እንግት ይጨምራል ደሞ ሰላት ከግዴታነቱ አንፃር በወቅት የተገደበ ስለሆነ እሱን ነገር ለማመጣጠም በጣም እንቸገር ነበርና ከዛ ተነስተን ነበር እኛም በመዋያችን ይሄን ነገር ለምን አንቀርፍም ብለም የተነሳ ነው ማለት ነው ኢንሻአላህ ሙሰላ ለማላችሁት መስጂድ ለማላችሁት ያው ሙሰላ ያለበት ምክንያት መጀመሪያ የተነሳንበት አላማ መስጊያ ክፍሎችን አሁን ለምሳሌ አዶት ጋር ሁን ዳያችሁት አይነት ቦታዎችን ለመጠቆም ነበር ያው መስጊዶች ምናራዎች አላቸው ሙሰላዎች ግን ያለበት ምክንያት መስጊያ ክፍሎችን ለመጠቆም ነው ሁለቱ ያው የማይገናኙ ነገሮች ናቸው በተግባራቸው ቢገናኙም መስጂድ ትልቁን ስራ የሚሰራበት ቦታ ነው ሙሰላ ደግሞ እንዳጋጣሚ በሄድክበት ቦታ ስራ የምትሰራበት ስለሆነ ይሄ ግልጽ ነው አፕሊኬሽኑ ምን ምን ፊቸሮች አሉት ምን የተለየ ነገር አለው ምን ምን ኮንቴንቶችን ይዞ መጥቷል ብለን እንገምት ሙሰላ አፕሊኬሽን በሶስት እና ቋንቋዎች በሀገር ውስጥ ቋንቋ በአማርኛና በፋኖሮም ተዘጋጅቷል በውጭ ባለ ቋንቋ ደግሞ በእንግሊዝኛ ተዘጋጅቷል የሆነ ያህልም ደግሞ በአረብኛም እንዲሁ ተካተበታል ሙሰላ አፕሊኬሽን አካባቢያችን ላይ የሚገኙትን ሙሰላዎችን እንዲሁም መስጂዶችን ያሳያል ከዛ በተጨማሪ መስጂዶችና ሙሰላዎች ውስጥ ያላቸውን አገልግሎቶች ለምሳሌ ውዱ ማድረጊያ አላቸው ወይ የሴቶች መስገጃስ አላቸው ወይ የፓርኪንግ አገልግሎት አላቸው ወይ የሚለውን ይገልጽልናል እንዲሁም መስጂዱ ወይ ሙሰላው ኮስት ወይም ከውጪ ምን ይመስላል የሚለውን በምስል እንዲሁም በቪዲዮ ያሳየናል ማለት ነው ስለዚህ አንድ ሰው አካባቢ ላለውን ሙሰላ ካገኘ በኋላ ወደዛ ቦታ መሄድ ቢፈልግ ራሱ ጉግል ማፕን ተጠቅሞ እንዴት መውሰድ እንዳለበት ከዛ አፕሊኬሽን ውስጥ አክሰስ ማድረግ ይችላል ማለት ነው በጣም ነው ደስ የሚለው ምናልባት ከዚህ በፊት አንድ ተመሳሳይ ይዘት ያለው ግን በዌብሳይት ደረጃ ተዘጋጅቶ የነበረ እኛም በመወዳ መዝናኛ ፕሮግራማችን ያቀርበ ነው የነበረ ኢትዮ መስጂድ የሚል የዌብሳይት መስጂዶችንና አቅጣጫዎቻቸውን የሚጠቁም ማለት ነው አፕሊኬሽን ነበር ይሄንን መረጃው ነበራችሁ ከዚህ በፊት እንደ ግብአት ሆኖ ለበራው መነሻ አድርጋችሁት አህ መነሻም ሆኖ ለበራው ስለዚህ እሱን ዴቨሎፕ የማድረግ ስራ ነው በደንብ የማበልጸግ ስራ ነው የሰራችሁት ማለት ነው ያኛው ዌብሳይት ነበር ያኛው በሞባይል አፕሊኬሽን ሆኖ ነው የመጣው ማለት ነው ኦኬ ከዛ በተጨማሪም መስጂድና ሙሰላን ብቻ ሳይሆን እዚህ ላይ ልዩ ቦታዎች የመቃብር ቦታዎችን እንዲሁም የመጅሊስ ጸፋት ቤቶችንና መሰል ነገሮችን ካቶ ጨምሮ የመጣ ነው ሙሰላ አፕሊኬሽን ማለት በጣም ነው ደስ የሚለው አሁን አዲስ አበባና አካባቢዋ ላይ ያሉት ነው በብዛት ያያየን ምን ገኘው አፕሊኬሽኑንም ስንከፍተው በክልል ከተሞች የሚገኙ መዳረሻዎችንስ እንዴት ነው ያሳባችሁ ያላችሁት ማነሻችን መጀመሪያ ስንነሳ አዲስ አበባ ላይ አርገን ቢሆንም አሁን ላይ ግን አፕሊኬሽኑን ይፋ ካረግን በኋላ ወደ ሁሉም ክልል ከተሞች ተስፋፍቷል አሁን ላይ ዳታዎች ይመጡልናል ህብረተሰቡ ይሄን ቦታ አስገቡልኛ ማናቃቸው እኛ በነበረን 3 ወር ላይ አዲስ አበባን በተሻለ ለማስገባት ሞከረን ነበር አዲስ አበባ ላይ ራሱ ብዙ የሚቀሩን ቦታዎች አሉ እንደዛም ላውንች ካረግን በኋላ በየገጠር ከተሞች ሁላ ማናቃቸው ቦታ ሁላ ገብቷል ማለት ነው ሶ ሙሰላ
لهولم بوتانو ميسار أديس أبا لبيتشا فوكس أرجو يتمسرت هذا لا. أوكي إن أنت بتشان أشو متاسقبوت أبليكيشنون ويس لمثالة أنا خاله بس بوتاوني أديس إن أنت هل درس أشو بس يمسك جابوت أبا جينينا كتة ثا أبليكيشن لاي إمبوت مسقبات وين ما درك بفلك من أنا تمارج ألا. مانين يوم سو بكرة يومي كينيو. مثلا وين المسجد عندي أسقاب فلن نتعلم أبليكيشنس. أوكي. بيني أوكل من هذا الجو. يا يعجب بابوتا تكلمني أنا تمهر رجع تنبه على. أبروف مارك يهونا لما. أوكي. نزابه على يا سو. يا يعجب بابو يا أسقاب بابوتا من هذا الجزء هاي تقوله تالي ميلو راسو. نوتيفيكيشن يقدر سؤال. أوكي. هذا زيكا يا أجرم يا جيني عنده هنا بالذات. ما شاء الله. أبدال إلى الخير كفاعله هنا. وده ملك من نجر يا ملاكته. لكن سرّونه يوم يقطرونه. إيه بتاعه ميبرة تاتا نجرنه. Jadi beras tanah sahaja nanti, noh, ini serai serai jod. Mannam, asal jod, kita ini negar develop parguling, belum cuma marilah. Yang nanti background diski inuak, yang nanti, ahun anta ya, IT balamu ya, noh, voice, lo serafat tu, noh, zos tiga bawa. Ini, bah software engineering merukan ini. Okay. Software engineering serai ini mungkinnya. Masya Allah. أني بكمبيوتر إنجينيرينغ أنا برجراجيوس يا ركوت أنا، لا بزافي لوس يا لنسا وشنا من الله. أني يا بتمت درجة مانجمنت تماريني، بتعرف عن يا بكونتينت كريتر يا فيديو تشانل مثلاً ولا زاني مثلاً كونسبت نجم رأينا ساسا. كونتينت كريتر، إنفلونسر لمهنم قديا تام. إن شاء الله. سوشيال ميديا ده بتعمتنا الله شو. أوكي يا النانتن كونتاكت ما درج ميفلق يا النانتن سيرفيس أكسس ما درج ميفلق أكال بينور. Anda itu maksud saya tidak ragut. Social media ada show calo acu, biro calo acu, mendingno. Bahulum ya social media pejuh sila, account tu calo, bah TikTok, Facebook, Instagram, Telegram channel tu cuma lo, bah zaba kulle ni amang ya tishila lo. Betam tu. Bahon, sekiranya sen belenna, bah kerbau ke hamuslet mishet lay. Turu ya hona, libra tata mika batak barat afal semua, ladi sabo selamna gudas kafteam kerbet. Dan nanti alu tato cint demi libra tata. يا ياسم سكر بتنا قط أمينة برنا بس كيس لسودة متنش برو مني بس سميتو والله هاكي كان بتم دس فلون برنا بس ما قط أمي بتم لنامسا جناشون ودال عندزي إني أتاقام بلا من ناسبون دابات تاقام من يا تاقام إني أنا تنشي تو فيشون وصدو إني أنا تمي ميسارو سوتش ما برتاتو هقول ناشون بلو مالتو إني لما جمرة لنون شلال لكن كارلاشن يالو كان يوم يتشارل حساب يالله شو سووش لينورو شلالو نا الناس سووش غفتو ودفيت عندي ما تو ميارك تاك برشلونة بعد قامي عادي سابا مكربيت كفتني يا مكربيتن نامس الجنالة ما إن شاء الله غزة بس اللي في البرج شير أنت هيك مرة بتعم ترونه هي بتعم يا برهاتانو بيهون كنا أنت ما هو نسمات من فلقون دم ريكتم ويانو راتشو سلمنا نم نحبر سبنم يالو بتنم هنيتا ما جز مدقف بمنور باچو وتأتو تشنور وتأتو نتاتشن بمل كام نقدر مسألة في متابك باچو علونا هنا ناس ملكتو متاستلال فوت ملكت من دنيا زيلو إني ياتشن بتشاست خاكلن كعبان إن شاء الله الله هم يعجزنا اللي بدنا نصبنا إني أصلا النصا ياو بوريدي تيك لا يتسرع الفيديو بينورم وراء تطبيقشون وراء مسحاتن قبل عندنا ليزون يمشلون عروش بس حسبنا شون عروش نفر أو جونو أكاونت مكتوب لي أسفل دقيش لال أبلاي ستور نا أبلاي ستور أكاونت أسفل دقلنا نزين نمسل نعروش ما لفتص من دنيش عبر حسبنا نفر قن الله هم ياو نياش نايتونو مسلين يودو حالتونم الحمد لله رب ما نيجام صوب بقني يا نستاقو كتنسا الله هم يعجزون نصبنا سلزا نياش نستاقو لالون فرانس إن شاء الله نيامام جمبران سنسا وندم يا بديم دالا نياچن نبر ما جمبرا بيزار غني تنسا ونا كلهم سا ونياون كاستكاكلا الله مانغارون غير بغير ياراغلاتا جس انيا نياچن امو ماغلغل كهونا اسو نغر اسكا مشرشاو كغفانبت مشرشا لاي مساكاتو ايقرمنا حسابي زن كمنقمس ودفيت يزن بنوطا يتشالا ما شاء الله ينا انتنم لسما بتلي وطاتون اندزي عينت بوتا لاي سوشيال ميديا لاي ويم تيك توك لاي بزوچاچن انغنيالن Jadi menegangnya, konsum lah mara kanu. Wen, berkaya hanya sahun tengkaraga scroll jarak gula mai itu. Nana, ini hanya value adem ni ada. Turgu mian lah sahun. Mita kami nak kemasratan sah, minta makanan lah. Kalai kalallo. Ini yang macam mana kita video sinsara. Anstan ni lekak kanu. Alhamdulillah sahun betul. Nita tak kabur tak. Action musal bicara mita bak. Benar ni yang cina mukhair negar lah mara. Jatuhlah nello sel kacun. Malah tu betul tu ni lemak kerum fellego. Wajar galih cahar. Bukanlah negar.
በተረፈ ኢንሻአላህ ይሄን አፕሊኬሽን ሁሉም ተጠቃሚ እንዲሆን በጣም እንተላለ ምክንያቱም መስጂድ ያው ሚናራ የሌለበትን ቦታ በዚህ መልኩ መሸፈን ከቻለልኛ ህዝቡ ጋር እንዳደረስ ደስ ይለናል በጣም ጥሩ ማህበረሰቡም እንዲያግዛችሁ ትፈልጋላችሁ በዋነኝነት አሁን መስጂዶችና መሰላዎች እየገቡን አፕሊኬሽኑ ላይ አፕሊኬሽኑ ክፍት ነው ማንኛውም ሰው ማስገባት ይችላል ቀድም እንደገለጽ ነው ሰዎች ሲያስገቡ ያው ሌላ ሰው እዛ አካባቢ እንደማያውቀውና ሲያስገባው ዳታ ደግሞ እኔ እዛ አካባቢ በመጣ ለኔ የሚጠቅመኝ በቀላሉ እንዴት አድርገን አክሰስ ላደርገው ይችላል ቦታውን ብሎ የሚቀልጸውን አካባቢውን ስም ሊሆን ይችላል መሰላ ከሆነ ደግሞ የፎቁ ስንተኛ ፎቅ ላይ ነው ያለው ሚሊዮን ነገር እየገለጸ መስለም ከተሻለ በፎቶ ቢያስገባና እነዚህ ነገሮች እኛ ያያየን አክሴፕት አፕሩቭ እናረጋቸዋለን ማለት ነው በጣም ጥሩ አፕሊኬሽኑን እንግዲህ ከፍቼ ያያየሁት ነበር መጀመሪያ እንዳልኩ በማፕ ላይ ይመጣል ከዛ በኋላ ቅብላ ደግሞ አለው ከዚህ በላይ አድቫንስ የማድረግ ሐሳብ አላችሁ ለምሳሌ እንደዚህ አይነት አፕሊኬሽኖች ሁሉ ለገብ ሲሆኑ በጣም ደስ ይላል ቅብላ ካለው የአውቃቱ ሶላት የሂጅሪ ካላንደር እና መሰል ነገሮች ደግሞ ቢካተቱበት ይበልጥ ሰው ጥቅሙን ያያየ ሊቀላቀል ይችላል ሪማይንደሮች የሐዲስ ሪማይንደር ሊሆን ይችላል ቁርአን አንቀጽ ሪማይንደር ሊሆን ይችላል እሱንስ ምን አስባችኋል ኢንሻአላህ አሁን ሙሰላውን ያለበት ቨርዥን የመጀመሪያ ቨርዥን ብለን ነው እናስበውኛ ለክ ሪሊዝ ለማድረግ ነው ኢንሻአላህ በቀጣይነት ብዙ ነገር እንጨምራለን ብለን አቀደናል ፊቸሮች ማለት ነው አሁን ላይ የተከታተሉ ቅብላ አለ ማፖች አሉ ብሎጎችም አሉ በቀጣይነት ደግሞ ያንዳንዱ ሙስሊም በየዕለት ዕለት እንቅስቃሴው የሚያስፈልገውን አካተን በቅርቡ እንመጣለን ብለን ተስፋ እናደርጋለን ኢንሻአላህ ተመልካቾቻችን እንግዲህ እንደተከታተላችሁት እጅግ በጣም ደስ በሚል ሁኔታ ማህበረሰብን ሊያገለግል የሚችል በተለይ ሙስሊሙ ማህበረሰብ ደግሞ ይበልጥ ሊጠቀምበት ይጎለዋል ይጎለኛል ብሎ የሚያስበው ነገር ሊጠቀምበት የሚችል አፕሊኬሽን ዴቨሎፕ አድርገው ነው እነዚህ ወንድሞች የመጡት እንግዲህ አፕሊኬሽኑን በመጠቀም ዳውንሎድ አድርገው በመጠቀም ከዛም ደግሞ የሚያስፈልጋቸው ደግሞ ድጋፍና እገዛ ለነዚህ ወጣቶች በማድረግ እናንተም ከዚህ አፕሊኬሽንና ከዚህ ሰርቪስ ጋር እንድትቆሙ ለማሳሰብ እንወዳለን ወንድሞቼ ላበረከታችሁት ነገር ለማመስገን እንደዚሁም ግዚያችሁን ሰውታችሁ ደግሞ ከኛ ጋር እንደዚህ ወክ እየበላን የተጫዋወተን ቆይታ እንድናደርግ ስለፈቀዳችሁ በጣም አመሰግናለሁ ምናልባት ምን ታመሰግኑት አካል ካለ ለዚህ ስራ ያገዛችሁና እዚህ እንዲደርስ ያበረከታ ማስተዋጽኦ ያበረከታ አካል ካለ ቴንኪው ምትሉት ካለ ድል ልስጣችሁ በዚህም አጋጣሚ ማመስገን እንፈልጋለን ከሁሉም በላይ ወንድማችን ኢሳቅ ያሲም ይባላል እንግሊዝ ሀገር ላይ የሚገኝ መጀመሪያ አፑን ለመስራት ጀመረን አፑን ከሰራን በኋላ ፕሌይ ስቶርና አፕ ስቶር ላይ ለመጫን የውጪ አካውንት ያስፈልገን ነበርና እሱን ተባብረን በራስ በሱ አካውንት ነበርና የከፈትነው ወንድማችን ያሲን ኢሳቅን ባለበት እና መሰገናለሁ ሌላ ደግሞ የአዲስ አበባ መጅሊስ በደንብ ማመስገን እንፈልጋለን ወጣቶቹን በማበርታቱ በደንብ ይደገፍ እንትን ስላረጋለን እና መሰገናለሁ ወንድም አንዋር ናስርና አህመድ ኢብራሂም ያው ሁለቱ ተጨማሪ ቲሞቻችን ናቸው እነሱንም ለማመስገን እንፈልጋለን እንተጨምራለን መሰገን አላህ ኦፍኮርስ ስለ መጀመሪያው አልহামዱሊላህ ተብላ ባረከላሁ ፊክ ጀጋግና መሰገናልኛ ደሙ እናንተን ከዚህ በኋላ ጥሩ ነገር ሪዘና ይዛችሁ እንደምትመጡና ማህበረሰቡን ሰርቭ የሚያደርግ ነገር እንደምታበረክቱልን ተስፋ እናደርጋለን ተመልካቾቻችን እንግዲህ ከወንድሞቻችን ጋር ያደረግነው ቆይታ የነበረም ይመስለው የቀሪም ወዳ መዝናኛ ፕሮግራሞች ይከተላሉ አብራችሁ ቆዩ